ጠዋት አፍዴራ ሐይቅ ንጋትም ፀሐይ በአፍዴራ አናት ብቅ ስትል ሌላ ስሜት ተፈጥራለች። ሐይቁ ዳርቻውን ፀሐይን እንደምን አደርሽ ማለቱ ውበት አለው። አፍዴራ ሐይቅ ከፀሐይ ግባትና መውጣት ጋር ሌላ መልክ ይዛል። ለጎብኚዎች የሚቀርብ ተፈጥሯዊ ስጦታ። ጠዋት ፀሐይ የተቀበሉበት ቆመው ምሽት ፀሐይን ካልሸኙ የአፍዴራ መልክ እንዲህ ነው ማለቱ ሐሰተኛ ያስብላል። አፋር ውብ ምድር። አፍዴራ እንደ ውሃ ቱሪዝም ሁሉ ለማዕድን ቱሪዝምም ይመቻል። ጨዋማው የአፍዴራ ሐይቅ የአፋር የጎብኚ መዳረሻ ሆኖ አሁን የጎብኚ እግር አይለየው። አፍዴራ ትልቁ የአፋር ክልል ሐይቅ ጨዋማ ሐይቅ በማለት የሚታወቅ ሲሆን ለየት የሚያደርገው ደግሞ አንደኛ ጨዋማ ነው፣ ሁለተኛ ደግሞ ሶስት አይነት የአሳ ዝርያ የሚገኙበት ቦታ ሲሆን በዙሪያው ደግሞ ሁለት ፉል ውሃዎች ይገኛሉ። በሐይቁ ውስጥ ደግሞ አንድ ትንሽዬ ደሴት፣ ደሴቷ ደግሞ በዓለም ላይ ዝቅተኛ ወይም ትንሽዬ ደሴት በማለት የምትታወቅ ነው። አስራ 1300 ሄክታር ስፋት ያለው የጨው ባህር። አፍዴራ እንግዲህ ለየት የሚያደርገው ነገር እዚህ ጋር የጨው ምርት አለ፣ ሁለተኛ ነገር ደግሞ ሐይቅ አለ። እንግዲህ አፍዴራ የሐይቁም ስም ነው የከተማውም ስም ነው፣ እንዲሁም ደግሞ አጠገብ ያለ የእሳተ ጎመራ ተራራ የእሱም ስም ነው። ሶስቱም አፍዴራ ተራራ፣ አፍዴራ ሐይቅ እንዲሁም አፍዴራ ከተማ፣ እነዚህ ሶስቱ አንድ ስም ይዞ ነው ያሉት። አፍዴራ የብዙ መጠሪያ ስያሜ። ወደሚያንሳፍፈው ባህር ገባው። አሁን ወደ ዳሎልና ኤርታሌ የሚመጡ ጎብኚዎች ወደ ሐይቁ ገብቶ መዋኘትን የመዝናኛቸው አካል አድርገውታል። ሲመለከቱት ልዩ ስሜት የሚፈጥረው አፍዴራ ጠዋትና ማታ ሊታይ የሚገባው፣ ወደ ውስጥ ሲገቡ ደግሞ የተለየ ስሜት የሚፈጥር አንሳፋፊ ውሃ ነው። እዛ በተለየ አፍዴራ ልዩ የሚያደርገው አንድ ነገር አለ። ለምሳሌ ያለው ሐይቅ አፍዴራ ላይ ከጨው ኮንቴንቱ የተነሳ
ለመስመጥ ብንታገል እንኳን አያሰምጥም። ይሄንን ከምን አንጻር እንመለከተው እንችላለን? አለማችን ላይ ወደ ሙት ባህር ሄደን ብንጎበኝ የምናገኘው ነገር ነው። ዝቅተኛ ከሚባሉ ቦታዎች ውስጥ አንዱ ነው። ከባህር ጠለል በታች 80 ሜትር ዝቅታ ላይ ያለ ሲሆን አፍዲራ ሐይቅ ላይ መጥተው ለምሳሌ መጽሐፎትን ይዘው ቢያነቡ ሐይቁ ላይ ተንሳፈው የሚችሉበት አይነት ልዩ የሆነ ኤክስፒሪየንስዎች ያገኙ የሚችሉበት ቦታ ነው። ይሄንን በዚህ መልክ የሚያቀው ሰው ጥቂት ነው። በጨው አፈር ላይ የቆሙት ዘንባባዎች የአፍዴራ ዳርቻ ምልክቶች ሆነዋል። በኢትዮጵያ የጨው ምርት የሚወጣበት ሐይቅ በመሆኑ ውብ ውሃ በጨው ምርት ተከቧል። ከሰማይ ሲመለከቱት የውሃው ቀለም ልዩና ውብ ነው። እነኚህ ለትነት የተሰጡ የጨው ምርት መስኮች ናቸው። አፍዴራ ሐይቅ ከሐይቅነቱ በበለጠ ለማህበረሰቡ በዓለም ደረጃ ከጨው ማዕድን ከሚወጣበት ቦታዎች አንደኛ ነው። የአካባቢውን ማህበረሰብ ኢኮኖሚ በመቀጣጠል ኢኮኖሚን ከፍ በማድረግ ማህበረሰቡ የሚጠቀምበት ብቸኛው ሐይቅ ነው። የከተማዋ ህልውና ሐይቁ የሚለግሰው የጨው ማዕድን ኢኮኖሚ ነው። የቱሪዝም ባለሙያው ሰይፋ አሁን አፍዴራ የጎብኚ መዳረሻ ይሆን ዘንድ ከሚተጉ የአፍዴራ ባለውለታዎች አንዱ ነው። በፈረንጆች አቆጣጠር በ2000 ዓመተ ምህረት ወደዚህ አካባቢ ለመጀመሪያ ጊዜ ረገጠ። ከዛ ጊዜ ጀምሮ ይመላለሳል። የመጀመሪያ ጉዞዬ እዚህ አፍዴራ ነበረ። በቀጣይ ግን እነ ኤርታሌ ዳሎልና አሎሎበር የሚባሉ ቦታዎች የመጀመሪያ መዳረሻዎች ሆኖ ነበር። እነኚህ የአፋር መዳረሻዎች ብዙ ስራ ይፈልጋሉ። የጨው ኮንቴንቱ ሃይ ሲሆን ካጠገቡ ደግሞ ፍሉሃል ልክ አጠገቡ ላይ። ይሄ ማለት ጨው ሐይቅ ውስጥ ከታጠቡ በኋላ ያ ጨው ሰውነት ላይ እንዳይቀር በፍሉሃው ደግሞ ለቅለቅ ብለው የፍሉሃው የሙቀት መጠን ትንሽ ከፍ ያለ ሲሆን ብዙ ጊዜ እንግዲህ በፍሉሃዎች ውስጥ የሙቀት ከፍታው የሙቀት መጠኑ ከፍ ያለ ሲሆን በጣም ብዙ ሚነራሎች ውስጡ የያዘ ነው። ያ ደግሞ ማለት ለቆዳና ለጤንነት ከፍተኛ አስተዋጽኦ የሚሰጥ ነገር ስላለው ይሄ ራሱ በራሱ ከፍተኛ የሆነ ቱሪዝም ብዙ ጊዜ ምን ይባላል ስፓ ወይም ደግሞ እነዚህ ፍሉሃዎች ከዛ በተነሳ ነው ቱሪዝም ሀብሎ አለማችን ላይ የጀመረው እና ሰዎች በዚህ ጉዞ ነው እና ፒልግሪሜጅ በሃይማኖታዊ ጉዞ እንደዚህ ነው የተጀመረው። ስለዚህ ይሄ ኤክስፒሪየንስ እዚህ ጋር መጥቶ ሰዎች ሳይደሰቱ ይሄዳሉ ብሎ ማሰብ ዘበት ነው። የቤታችን የሚገባው ጣዕም እዚህ ሐይቅ ላይ ይመረታል። ምሽት ሲሆን በአፍዴራ ሐይቅ ላይ ፀሐይን መሸኘት ሌላ ትዕይንት ነው።
Salam.